እንደምን ከረማችሁ። ዛሬ ሊደርሺፕ ኤንድ ቼንጅ ማኔጅመንት ጥያቄዎችን ይዤ ተመልሻለሁኝ። ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ለጓደኞቻችሁ ማጋራታችሁንም በተመሳሳይ መንገድ ዛሬ ሊደርሺፕ ኤንድ ቼንጅ ማኔጅመንት ወደ 20 አካባቢ የሚደርሱ ጥያቄዎችን ይዤ መጥቻለሁኝ። ከተለያየ ቦታ ኮምፓይል የተደረጉ ጥያቄዎች ናቸው። ሞዴል ጥያቄዎች የወጡ ጥያቄዎች ከዛም ላይ ያገኟቸው አሉ። እንዲሁም ከላይ የተጨመሩ ጥያቄዎች አሉ። አንድ 20 አካባቢ የሚደርሱ ጥያቄዎች እናያለን። ሊደርሺፕ ኤንድ ቼንጅ ማኔጅመንትን በተመሳሳይ ሁኔታ አንድ 6 አካባቢ የሚደርሱ ጥያቄዎች ኤግዚት ላይ ይመጣል። ሊደርሺፕ በተለይ የሊደርሺፕ ፓርት ከኢንትሮዳክሽን ቱ ማኔጅመንትም ጋር ተያይዞ ስላለ እዛም ላይ ስላለ ያንንም መለስ ብላችሁ ኢንትሮዳክሽን ቱ ማኔጅመንት ላይ የሰራኋቸው ቪዲዮዎችንም ማየት ትችላላችሁ። ሰም ኤክስተንት ኦቢም ላይ የሆኑ ፓርቶች ስላሉ እዛ ላይ መለስ እያላችሁ ማየት ትችላላችሁ። ወደ ጥያቄዎቹ እንለፍ። ኦኬ ኬሽን ነምበር 1 ኦቨርኦል ሊደርሺፕን አንደርስታንድ እንድታደርጉት ያክል ከዛ ጋር የተያያዘ ጥያቄ ነው። which one of the following is wrong about leadership? A. Leading is the process of establishing a direction and influencing others to follow that direction. B. Leadership is a process by which one person influences the thought, attitude, and behaviors of others. C. Leadership helps to point us the same direction and harness our efforts jointly. D. Leadership is a process by which a person exerts influences over other people and inspire, motivate, and direct us. E. None of the above ይለናል። ሶ the answer will be ኢ ይሆናል። እነዚህ በሙሉ ሊደርሺፕን ኤክስፕረስ የሚያደርጉ ተርም ናቸው። ኤም ላይ ስንመለከት ሊደርሺፕ ሰዎችን ኢንፍሉዌንስ የምናደርግበት መካኒዝም ነው። ዳይሬክት የምናደርግበት መካኒዝም ላይ ቢም ኦልሞስት ተመሳሳይ አይነት ኮንሴፕት ነው የያዘው። ሲም ላይ ዳይሬክሽኖችን ማሳየት፣ ኤፈርቶችን ሃርነስ ማድረግም ሌላኛው የሊደርሺፕ ታስክ ነው። ሞቲቬት ማድረግ፣ ኢንስፓየር ማድረግ፣ ዳይሬክት ማድረግ በአጠቃላይ ሊደርሺፕ ውስጥ ያሉ ኤሌመንቶች ስለሆኑ ዛንሰር ቢ ነን ኦፍ ዘ አባቭ ይሆናል ማለት ነው። ሮንግ አባውት ሊደርሺፕ ስለሚል ዛንሰር ቢ ኢ ነን ኦፍ ዘ አባቭ ይሆናል ማለት ነው መልሱ። ወደ ኬሽን ነምበር 2 እንመልከት። ኬሽን ነምበር 2ም በተመሳሳይ ሁኔታ ከሊደርሺፕ ጋር ሪሌትድ የሆነ ጥያቄ ነው። the same ways incorrect which one of the following statement incorrect about leadership ይለናል። A. Leadership is linear one-way events in which the leader only affects the follower. B. Without influence, it's impossible to be a leader. C. Leadership is about directing a group of people towards accomplishment of tasks. D. Common organizational goals are shared by leader and their followers. So the question is, which one of the following statement is incorrect about leadership? ስለ leadership incorrect የሆነው statement ማንኛው ነው? incorrect የሆነው statement ማንኛው ነው? A. Leadership is a linear one-way event in which the leader only affects the follower. B. Without influence, it's impossible to be a leader. C. Leadership is about directing a group of people towards the accomplishment of tasks. D. Common organizational goals are shared by leader and follower ይናል። ከነዚህ ስቴትመንቶች ውስጥ ስለ ሊደርሺፕ ፎልስ የሆነው ማንኛው ነው የሚለው። so the answer would be A ይሆናል። ኤ የሚሆንበት ሪዝን ሊደርሺፕ ሊኒየር አይደለም። ይሄ ዋን ዌይ የሆነ ኢቨንት አይደለም። ራዘር ቱ ዌይ የሆነ ኢቨንት ነው። ሊደሩ ብቻ ፎሎወርን ኢንፍሉዌንስ የሚያደርግበት አይነት አይደለም ሊደርሺፕ ብለን ተብሎ የሚጠራው። ሶ ሊደርሺፕ በኔቸሩ ቱ ዌይ ነው ኢቨንቱ እንጂ ዋን ዌይ ከሊደሩ ወደ ፎሎወሩ ብቻ ያለ አይነትን ኢንፍሉዌንስ አይደለም ዲል የሚያደርገው። ራዘር ቱ ዌይ የሆነ ኢቨንት ነው። ከዛ ውጭ ያሉት ግን በሙሉ የሊደርሺፕ ቪው ናቸው፣ ኮሬክት ናቸው። ቢን ስንመለከት ኢንፍሉዌንስ ካለ ሊደር የሚባል ነገር የለም። ኢንፍሉዌንስ ማድረግ አለበት ነው። ኢንፍሉዌንስ የምናደርግበት መካኒዝም ሊለያይ ይችላል፣ ግን ሊደርሺፕ ውስጥ አለ ኢንፍሉዌንስ አለ። ሊደርሺፕ ውስጥ ዳይሬክት ማድረግ አለ፣ መንገድ ማሳየት፣ አቅጣጫውን ማሳየት፣ ዳይሬክሽኑን ማውጣት አለ። ሊደርሺፕ ውስጥ ኮሙናይት ጎል ይኖራል፣ ኮሙናይት ግብ ይኖራል። ሶ ዛንሰር ቢ ኤ ይሆናል ማለት ነው። ኤ ይሆናል። ኦኬ ኬሽን ነምበር 3 which one of the following refers to expert power? ስለ ፓወር ነው። ደግሞ የፓወር አይነቶች አሉ። ያው ሪፈረንት ፓወር፣ ኤክስፐርት ፓወር እያን ዲስከስ የምናደርጋቸው ከሪዋርድ ጋር ተያይዞ ያሉ የፓወር አይነቶች አሉ። ወደ 5 አካባቢ የሚደርሱ የፓወር አይነቶች አሉ። ኢንትሮዳክሽን ቱ ማኔጅመንት ሰራውት ቪዲዮ ላይ ብዙ በዛ የሰሩ ኤግዛምፕሎች ስላሉ እነሱን እዛ ላይ በደንብ መለስ ብላችሁ ያቸው። እዚህ ላይ አንድ ስለ ያንን ሪማይንድ ለማድረግ ያክል ብቻ ስለ ፓወር ያለች ጥያቄ ያለች እኛን ጥያቄ እንስራት። which one of the following refers to expert power? ኤክስፐርት ፓወርን ሪፈር የሚያደርግልን ኦር የሚያሳየን ማንኛው ነው የሚለው። A. Leaders can exercise power as a result of their position in organization ይለናል። A. B. Leader has a power because of their special and accumulated knowledge.
C. Leader has the power because the subordinates trust him or her. D. Leader can punish staffs who don't comply with instruction. E. None of the above ይለናል። So the answer would be ኤክስፐርት ፓወር ከኤክስፐርቲስ ጋር የሚያያዝ ነው። ስለዚህ ሰዎች ባላቸው ስፔሻል በሆነና አኪሙሌትድ በሆነ አይነት ኖሌጅ አማካኝነት ሰዎችን ኢንፍሉዌንስ የሚያደርጉ ከሆነ ኢንፍሉዌንስ የሚያደርጉበትን ኤቢሊቲ ያንን ኤክስፐርት ፓወር ብለን እንጠራዋለን። ኤክስፐርት ፓወር ተብሎ ይጠራል። ምናልባት ሰዎች ባላቸው ፖዚሽን ከሆነ ደግሞ እሱ ደግሞ የሌጂትሜት ፓወር ተብሎ ይጠራል። በማስፈራራት ኮየርስ በማድረግ ሪዋርድ በማድረግም ደግሞ ፓወር አለ። ግን እዚህ ጋር የተጠየቁ ጥያቄ የኤክስፐርት ፓወርን ኤክስፕረስ የሚያደርግልን ስቴትመንት ማንኛው ነው ስለሆነ ዛ አንሰሩ ቢ ይሆናል። ከስፔሻል በሆነና አኪሙሌትድ በሆነ አይነት ኖሌጅ አማካኝነት ያለን ያን ኢንፍሉዌንስ የማድረግን ኤቢሊቲ ኤክስፐርት ፓወር ብለን እንጠራዋለን ማለት ነው። ኦኬ ኩዌስችን ነምበር 4 which model of leadership is based on the premises that effective leader possesses a personal quality that sets them apart from ineffective leaders? ከሊደርሽፕ ሞዴሎች ውስጥ ማንኛውም ሞዴል ነው ኤፌክቲቭ የሆኑ ሊደሮችን ከኢንፌክቲቭ ከሆኑ ሊደሮች ፖሰስ በሚያደርጉት ፐርሰናል ኳሊቲ ይለያሉ ብሎ የሚያስበው ማንኛው ነው? ታስክ ኦሪየንትድ ሞዴል፣ ፓዝ ጎል ሞዴል፣ ኮንቲንጀንሲ ሞዴል፣ ትሬት ሞዴል ኤንድ ሪሌሽንሺፕ ኦሪየንትድ ሞዴል ናል። ከኳሊቲ ጋር ከሆነ ስፔሻል ዩናይት ፊቸር አላቸው ብሎ ኢፌክቲቭ የሚባሉ ሊደሮች ሊስት አድርገው እነዚህን ትሬቶች እነዚህን ኳሊቲዎች እነዚህን ፊቸሮች የያዙ ናቸው ሊደር የሚሆኑት ኢፌክቲቭ ሊደር የሚሆኑት፣ እነዚህ የሌሏቸው ኢንፌክቲቭ ሊደር ነው የሚሆኑት ብሎ ፕሪሚስ የሚያደርገው የትሬት ሞዴል ነው። ሶ ዘ አንሰር ቢ ዲ ይሆናል። ኦኬ ኩዌስችን ነምበር 5 አቶ አበበ the personal officers of XYZ company frequently exemplify his leadership with a penalty and he believes that frightening with a penalty will create the desired commitments out of his subordinates. Which one of the following most likely represents his standing? Theory-X assumption, laissez-faire style, Harrisburg two-factor theory, and characteristic approach ነው የሚለን። አቶ አበበ የኤክስዋይዘድ ካምፓኒ ፐርሰናል ኦፊሰር ናቸው። ፍሪኩዌንትሊ ኤግዛምፕሊፋይ የሚያደርጉት የእሳቸውን የሊደርሽፕ ስታይል ጋር ያያይዙታል፣ ከፔናልቲ ጋር ያያይዙታል። ሰዎችን ፔናላይዝ በማድረግ በፔናልቲ ዲዘር የሚደረገው አይነት ኮሚትመንት ካፕቸር እንደሚደረግ ያምናሉ ነው። ይህንን ምን ተብሎ ይጠራል ብለን ምን ተብሎ ይጠራል ነው። ማንኛው ነው ይህንን ስታንዲንግ ሪፕሬዘንት ሊያደርግልን የሚችለው ስንል የቲዮሪ ዋይ ኤክስ አለ፣ ሌዚስ ፌር ስታይል አለ፣ ሄርዝበርግ ቱ ፋክተር ቲዮሪ አለ፣ ካሮቴኒስቲክ አፕሮች አለ። ለዚህ ስታንዲንግ ሞር የሚቀርበው የካሮቴኒስቲክ አፕሮች ነው ማለት ነው። ካሮቴኒስቲክ አፕሮች ነው። ካሮቴኒስቲክ አፕሮች ያው ልክ ከፊት ለፊት የሆነ ነገር እያሳዩ ካሮቱን እያሳዩ ልክ እንደሚነዳ ዘን ሜቢ ደግሞ ያንን የማትፈልግ እና ያንን እያየች የማትጓዝ አይነት ከሆነ ደግሞ ከኋላ በዱላ እንደምትቀጣ የአህያ ልክ በዛ ነው ሪፕሬዘንት የሚደረገው ካሮቴኒስቲክ አፕሮች ስለን ሪዋርድ በማድረግ እና ኮየርስ በማድረግ ያለ አፕሮች ነው የካሮቴኒስቲክ አፕሮች ለምጠራው። ስለዚህ እዚህ ጋር ከፔናልቲ ጋር ተያይዞ ያለው የኮርስ ከማድረግ ጋር ስቲክ አፕሮችን ነው የሚያሳይ። ስለዚህ ኤግዘምፕሊፋይ የሚያደርገው የሳቸው የሊደርሽፕ ስታይል የአቶ አበበን የሊደርሽፕ ስታይል ኤግዘምፕሊፋይ ሊያደርግልን የሚችለው ካሮቴኒስቲክ አፕሮች ነው ማለት ነው። ኩዌስችን ነምበር 6 which one of the following is not a quality of bad leader? ሊደር ሁለት አይነት የሊደር አይነቶች አሉ። ጉድ ሊደር ተብሎ የሚጠሩ እና ባድ ሊደር ተብሎ የሚጠሩ ነው። የባድ ሊደሮች ኳሊቲ ያልሆነው ማንኛው ነው? የባድ ሊደር መገለጫ ያልሆነው የባድ ሊደር ፊቸር ያልሆነው ማንኛው ነው? ኤ not listening to the compliments and suggestions, B exhibiting the do as I said politics, C providing adequate supporters, D disseminating information እና the answer would be ዲ ይሆናል። ዲሲሚኔቲንግ ኢንፎርሜሽን የጉድ ሊደር ኔቸር ነው። ዲሲሚኔቲንግ ማለት መረጃን ትራንስሚት ማድረግ ነው። አንደኛው የማኔጀር ሮል ውስጥ ዲሲሚኔሽን ነው። ስለዚህ መረጃዎችን ምን ማድረግ ማሰራጨት ነው። ኤ ኖት ሊስኒንግ ቱ ዘ ኮምፕሊመንትስ ኤንድ ሰጀሽን፣ ይሄ የባድ ሊደሮች መገለጫ ነው። የሰዎችን ኮምፕሌን የሰዎችን ሰጀሽን አያዳምጡም። እኔ እንደምሰራው ስራ ምናምን ብለው ዱዋሳይ ሴድ ፖለቲክስ ብቻ የሚያራምዱ ናቸው። ለኛው ኢንአዲኩዌት ሰፖርት ነው ፕሮቫይድ የሚያደርጉት። ባድ የሆኑ ሊደሮች ኳሊቲ ያልሆነው ከዚህ ሊስት ከተደረጉት ውስጥ ዲስሚኔቲንግ ኢንፎርሜሽን ይሆናል ማለት ነው። ኦኬ ኩዌስችን ነምበር 7 which theory of leadership contends that the leadership style depends on environmental factor? Trait theory, contingency theory, two factor theory, people oriented leadership. leadership contends that the leadership style depends upon
ኢንቫይሮንመንታል ፋክተር ላይ ዲፐንድ ያደርጋል፣ ሲቹዌሽኑ ላይ ዲፐንድ ያደርጋል ብሎ ኮንቲንድ የሚያደርገው የሊደርሺፕ ቲዮሪ ምን ተብሎ ይጠራል? ትሬት አይደለም። ትሬት ቅድም ፐርሰናል ኳሊቲዎች አሉ ኢፌክቲቭ ሊደሮች ኢንፌክቲቭ ከሆኑ ሊደሮች የሚለዩበት ብሎ ያስባል። ቱ ፋክተር ቲዮሪ እዚህ ጋር ሪሌትድ አይደለም። ፒፕል ኦሪየንትድ ሊደርሺፕ በተመሳሳይ ሁኔታ ሶ አንሰር ዊል ቢ ኮንቲንጀንሲ ቲዮሪ ይሆናል። ኮንቲንጀንሲ ቲዮሪ በሌላ አጠራር የሲቹዌሽናል ሊደርሺፕ ስታይል ተብሎ እንደሚጠራው ማለት ነው። there is no best way to lead the people's ብሎ የሊደርሺፕ ስታይል ቤስት ሊደርሺፕ ስታይል የለም። ብራዘር እንደየሲቹዌሽኑ እንደየኢንቫይሮንመንቱ የሚሆነውን የሊደርሺፕ ስታይል መጠቀም አለብን ብሎ የሚያምን የኮንቲንጀንሲ ሊደርሺፕ ኦር የሲቹዌሽናል ሊደርሺፕ ስታይል። ስለዚህ ቤዚካሊ ሊደርሺፕ ስታይል ዲፐንድስ አፖን ኢንቫይሮንመንታል ፋክተር የሚለውን ኮንቲንድ የሚያደርግልን የሊደርሺፕ ቲዮሪ ኮንቲንጀንሲ ቲዮሪ ተብሎ ይጠራል ማለት ነው። ኦኬ ሶ the answer would be B ይሆናል contingency theory. Question number 8 autocratic leadership style would be effective when A developing a strong sense of team is a goal, B the group members have some degree of skill or knowledges, C the group wants an element of spontaneity in its work spontaneity ከፍሪደም ጋር ይያዛል፣ D none of the above ይሆናል። ሶ autocratic leadership style effective የሚሆነው መቼ ነው? effective የሚሆነው መቼ ነው? A ስትሮንግ ሴንስ ኦፍ ቲም ጎል አድርጎ ለሚንቀሳቀስ አይሆንም። ምክንያቱም አውቶክራቲክ ሊደርሺፕ ስታይል ያንን ክሬት የሚያደርግ አይነት ኤንቫይሮንመንት የለውም። ቢ ዘ ግሩፕ ሜምበርስ ሃቭ ሰም ዲግሪ ኦፍ ስኪል ኤንድ ኖሌጅ ሰዎች በጣም ስኪል እና ኖሌጅ ሲኖራቸው አውቶክራቲክ ሊደርሺፕ ስታይል አይሆንም። እንዳውም አውቶክራቲክ ሊደርሺፕ ስታይል በጣም ቤስት የሚሆነው ኢፍ there is a lack in skill and knowledge ነው። በጣም ስኪል እና ኖሌጅ በሌለባቸው ቦታዎች ላይ ነው አውቶክራቲክ ሊደርሺፕ ስታይል ኤፌክቲቭ የሚሆነው። ሌላኛው ግሩፑ ፍሪደምን ስፖንታኒቲን በስራው ላይ የሚፈልግ አይነትም ከሆነ አውቶክራቲክ ሊደርሺፕ ስታይል ለዚህ አመቺ ያለ ማለት ነው። ስለዚህ ሊስት የተደረጉት ነገሮች በሙሉ አውቶክራቲክ ሊደርሺፕ ስታይል ኤፌክቲቭ መሆን የማይችልባቸው ናቸው ማለት መሆን የማይችልባቸው ናቸው። ሶ the answer would be D none of the above ይሆናል። Question number 9 identify the correct statement about transformational leadership። ስለ transformational leadership correct የሆነ statement identify አድርጎ ነው የሚለን። A transformational leaders are agents of changes who energize and direct employees to a new set of corporate values and behaviors. B transformational leader focus on a tactical issues that are swamped by daily routines. C transformational leadership is concerned with helping organizations achieve their current objective more efficiently. D transformational leadership seeks to motivate followers by appealing to their own self-interest ይላል። which one is the correct statement about transformational leadership? The transformational leadership correct የሆነ statement ማንኛው ነው? The answer will be let's say for example D እንመልከት። transformational leadership seek to motivate followers by appealing to their own self-interest ይለናል። ሮንግ ነው፣ ኮሬክት አይደለም። transformational leadership is concerned with helping organization achieve their current objective more efficiently ከከረንት ኦብጀክቲቭ ይልቅ ራዘር ፎከሱ የሎንግ ተርም ኦብጀክቲቭ የከረንት ኦብጀክቲቭ አይደለም ትራንስፎርሜሽናል ሊደርሺፕን የሚያስገኘው። ትራንስፎርሜሽናል ሊደርሺፕ ፎከስ ኦን ታክቲካል ኢሹ ኤንድ ስዋምፕድ ባይ ዴይሊ ሩቲንስ የኛውም የትራንስፎርሜሽናል ሊደርሺፕ ስታይል መገለጫ አይደለም። ሶ ለአንሰር ዊል ቢ ኤ ይሆናል ማለት ነው። ትራንስፎርሜሽናል ሊደርስ አር ኤጀንት ኦፍ ቼንጅ ናቸው፣ የለውጥ ኤጀንት ናቸው፣ ኦር ሐዋርያ ናቸው። ሶ ኢነርጃይዝ ያደርጋሉ ኤንድ ኢት ዊል ዳይሬክት ዜር አወር ኤምፕሎይስ ቱ ኒው ሴትስ ኦፍ ኮርፖሬት ቫሉ ኤንድ ቢሄቪየር ለትልቅ ለሆነው ኮርፖሬት ቫሉ ቢሄቪየር ለዛ የሚያበቁ ኢነርጃይዝ የሚያደርጉ ዳይሬክት የሚያደርጉ ሊደሮች ናቸው ትራንስፎርሜሽናል ሊደር ብለን እንጠራቸው እንጂ ከቢ በታች ያሉት ቢም ሲም ላይ ዲም ላይ ያሉትን ትራንስፎርሜሽናል ሊደርሺፕን ኤክስፕረስ አያደርጉልንም። ሶ ዘ ኮሬክት አንሰር ዊል ቢ ቾይስ ኤ ይሆናል ማለት ነው። ኦኬ ኬሽን ነምበር 10 in blank metaphor organizational internal subsystem structural human managerial informational would all need to be capable of receiving data from environment and other parts of the system and responding intelligently. In blank metaphor organizational internal subsystems structural human managerial informational would all need to be capable of receiving a data from the environment and other parts of the system and responding it intelligently. A organization as a machine, B organization as a political system, C organization as an organism, D organization as a flex and transformational. So the answer would be ከሲስተም ጋር ከሰብ ሲስተም ጋር የሚያዝ ኦቨርኦል ከሆነ ከስትራክቸር ጋር የሚያያዝ ነገር ሲሆን ያን ከኦርጋኒዝም
ከሚለው ሜታፎር የተወሰደ ነው ማለት ነው። ቢኮዝ አንደኛው እንደውም ተርም ኦርጋናይዜሽን የሚለው ተርም ራሱ የመጣው ኦርጋኒዝም ከሚለው ነው የመጣው ነው። ኦርጋኒዝም ከሚለው የመጣው ነው። ልክ የሰው ልጅ ማየት ያለች የሰው ልጅ መዋቅር ነው የሚመስለው በኔቸሩ ካምፓኒዎች ኢቨን ኢፍ የተለያየ ፋንክሽናል ዲፓርትመንቶች ቢኖሩ ልክ የሰው ልጅ እጅ፣ እግር፣ አይን፣ ጥርስ እንዳለው ሁሉ ሴም ዋይዝ በድርጅቶችም ውስጥ ልክ በተመሳሳይ አይነት ስራ ሊሰሩ የሚችሉ አሉ። የነሱ ሲስተም የነሱ ያላቸው በዛ ድርጅት ውስጥ የነዚህ ፋንክሽናል ዩኒት ዲፓርትመንቶች የነሱ ስትራክቸር ሴም ዋይዝ በሰው ውስጥ ያለው እርስ በርስ ያለው ሊንኬጅ እርስ በርስ ያለውን ኢንተግሬሽንን ነው የሚያሳየን። ስለዚህ ከሰው ልጅ ይሄ ኦርጋኒዝም ከሚለው ተርም ነው ለድርጅት ኦርጋናይዜሽን ተብሎ የመጣው። ስለዚህ ከሲስተም ጋር ከሲስተም ጋር ከስትራክቸር ጋር ተያይዞ ያለን ሜታፈር ያንን ኦርጋናይዜሽን አስ ኦርጋኒዝም ብለን እንጠራዋለን ነው። ኦርጋኒዝም ብለን እንጠራዋለን። በሴፍ ሲስተም ውስጥ መቼስ አንዷ ፌል የምታደርግ ከሆነ አንዷ ዊክ የምትሆን ከሆነ ኢንታየር የሆነው ምን ያደርገዋል? አፌክት ያደርገዋል። ልክ በሰው ልጅ አንዱ የአካል ክፍሉ ሲጎዳ ሌሎችም እንደሚታመሙት ሌሎችም እንደሚጎዱት ማለት ነው። ይሄን ሪፕሬዘንት የሚያደርግልን ኦርጋናይዜሽን አስ ኦርጋኒዝም የሚለው ነው ማለት ነው። ኬሽን ነምበር 11 ብላንክ ማይት ቢ ሜጀር ሪስትራክቸሪንግ ኮላቦሬሽን ኦር ራይት ሳይዚንግ ኦርጋናይዜሽናል ዋይድ ቼንጅ ሰብሲስተም ቼንጅ ፕላንድ ቼንጅ አንፕላንድ ቼንጅ። ያው የቼንጅ አይነት ነው። ከነዚህ የቼንጅ አይነቶች ውስጥ ሜጀር ዩናይት ስትራክቸር ኮላቦሬሽን እና ራይት ሳይዝ የሚደረግበትን የቼንጅ አይነት ምን ተብሎ ይጠራል ነው? ኦርጋናይዜሽናል ዋይድ ቼንጅ ሰብሲስተም ቼንጅ ፕላንድ ቼንጅ አንፕላንድ ቼንጅ እና ዘ አንሰር ውድ ቢ ኤ ኦርጋናይዜሽናል ዋይድ ቼንጅ ነው። ቢኮዝ ኢፍ ኢት ኢዝ ሪስትራክቸሪንግ ከሆነ ዋይድ ነው ማለት ነው በኔቸሩ። ኮላቦሬሽን ያለው እንደ ራይት ሳይዚንግም ሲኖር ደግሞ ያ ሞር ኦርጋናይዜሽናል ዋይድ ቼንጅ እንደሆነ ያሳየናል ማለት ነው። ኦርጋናይዜሽናል ዋይድ ቼንጅ እንደሆነ ያሳየናል። ሶ ዘ አንሰር ውድ ቢ ኤ ይሆናል። Okay, question number 12. To improve the poor performance of a practice or the entire organization, reduce burnouts in our workplaces, and help the organization to become much more proactive than less reactive, which change is appropriate? A. Organizational wide change. B. Remedial change. C. Planned change. D. Unplanned change. So, in order to improve the poor performance of the practice or the entire organization, reduce burnouts in workplaces, and helps the organization to be much more proactive. እዚህ ላይ በደንብ ተመልኮታት and help the organization to become much more proactive and less reactive. So which changes appropriate? So ድርጅቶች more proactive እንዲሆኑና less reactive እንዲሆኑ ለዚህ አይነት ድርጅቶች if they want to become much more proactive and less reactive, so what type of change or which change is appropriate ነው። ለዚህ አይነቱ ማንኛው የቼንጅ አይነት ነው አፕሮፕሪየት ነው? it will be planned change። the answer will be planned change ይሆናል። planned change በኔቸሩ ፕሮአክቲቭ መሆንን ሪኳየር የሚያደርግ የቼንጅ አይነት ነው ማለት ነው። በኔቸሩ ባይ ኢትስ ኔቸር ሪአክቲቭ መሆንን በጣም ሚኒማይዝ አድርጎ ራዘር ሞር ፕሮአክቲቭ ለመሆን የሚጥር የቼንጅ አይነት ነው ማለት ነው። የቼንጅ አይነት ነው። so that will be planned change ይሆናል። Question number 13. Driving forces pushes organization towards a new state of affairs. So which is appropriate for this statement? Unfreezing, moving, refreezing, none of the above. የኦርጋናይዜሽን ቼንጅ ማኔጅመንት ፕሮሰሶች ናቸው። unfreezing, moving and refreezing የምንጠራቸው። so ድራይቪንግ ፎርስ የሆነው አዲስ የሆነ ስቴት ኦፍ አፌር ክሬት እንዲደረግ አዲስ የሆነ ነገርን እንዲመጣ የሚያደርግ ድራይቪንግ የሆነ ፎርስ ያለው ምን ላይ ነው? ወይም ደግሞ ስቴትመንት ኤክስፕሌን ሊያደርግልን የሚችለው ማንኛው የቼንጅ ፕሮሰስ ነው? ፍሪዚንግ ነው? ሙቪንግ ነው? ሪፍሪዚንግ ወይስ ነን ኦፍ ዘ አባቭ ነው? ሶ ዘ አንሰር ውድ ቢ አንፍሪዚንግ ነው ማለት ነው። የመጀመሪያው ስቴፕ አንፍሪዚንግ ነው። ሶ አንፍሪዚንግ ላይ ነው ያ ነው ድራይቪንግ ፎርስ ብለን የምንጠራው አንፍሪዚንግ ላይ የሚገኘውን ስቴት ነው ማለት ነው። ስቴት ነው። ሶ ዘ አንሰር ውድ ቢ ኤ ይሆናል። Question number 14. Which one of the following false about change? ስለ ቼንጅ ፎልስ የሆነው ማንኛው ነው? A. Change is a continuous process in an organization. B. Everyone in an organization is involved in leadership responsibility for changes happen in organization. C. Change in an organization is decided and executed by senior leadership only or senior leaders only. D. None of the above. So the answer would be D. None of the above. None of the above. ፎልስ የሆነው ስለሚል ማለት ነው። ፎልስ የሆነው ስለሚል ኦኬ
sorry, change the continuous process in an organization. Yeah, every organization involved in leadership responsibility for the change happened in an organization. ይህም ትሩ ነው፣ ፎልስ አይደለም። ሲ ግን ፎልስ ነው። ሶሪ ዘ አንሰር ውድ ቢ ሲ ኖት ዲ። ምክንያቱም ቼንጅ በኦርጋናይዜሽን ዲሳይድ ኤንድ ኤክስኪዩት የሚደረገው በሲኒየር ሊደርሺፖች ብቻ አይደለም። ስለዚህ ዘ አንሰር ውድ ቢ ሲ ኖት ዲ። ሶሪ ሶ ዘ አንሰር ውድ ቢ ሲ ይሆናል ማለት ነው። ሲ ይሆናል። ኦኬ ኩዌስችን ነምበር 15 which one of the following is incorrect about BPR versus TQM? BPR ቢዝነስ ፕሮሰስ ኢንጂነሪንግ ሲሆን ያኛው ደግሞ ቲኬኤም ደግሞ ተብሎ የሚጠራው ቶታል ኳሊቲ ማኔጅመንት ነው። በቢፒአር መካከል እና በቶታል ኳሊቲ ማኔጅመንት መካከል ያለው ስለነዚህ ስቴትመንቶች ኢንኮሬክት የሆነው ማንኛው ነው? ኢንኮሬክት የሆነው ኤ the degree of changes in total quality management is incremental whereas in BPR radical. B the starting point of TQM is existing state whereas in BPR clean slate. C the risk in TQM is moderate whereas in BPR is high. D the frequency of change in TQM is one type whereas in BPR is a continuous process ይሆናል። so the answer would be D ይሆናል። the answer would be D ይሆናል። let's say one by one for example ኤን እንመልከት ኢንኮሬክት ስለሚል ነው። ኤ the degree of change in TQM is incremental ይላል። ያው ቶታል ኳሊቲ ማኔጅመንት በኔቸሩ ኢንክሪመንታል ነው ማለት throughout a time ኮንቲኒስ የሆነ አይነት ኢምፕሩቭመንትን ነው ሪኳየር የሚያደርገው እንጂ ራዲካል የሆነ አይነት አለም። ቢፒአር በኔቸሩ ሪስትራክቸሪንግ ነው፣ ሪኢንጂነሪንግ ነው። ስለዚህ ራዲካል የመሆን ነገር አለ። ያኛው ግን ኢንክሪመንታል ነው። በየቀኑ አዲስ ነገር መጨመር ነው። ኮንቲኒስ ኢምፕሩቭመንት ያለበት ነው ቶታል ኳሊቲ ማኔጅመንት የምንጠራው። ስታርቲንግ ፖይንት ቶታል ኳሊቲ ማኔጅመንት ስንመለከት ኤግዚስቲንግ ስቴት ነው። አሁን ያለበት ይኖራል። አሁን ያለበት ስቴት አለ። አሁን ያለበት ደረጃ አለ። ከዚህ ደረጃ በየቀኑ ማሻሻልን በየጊዜው ለውጥ ማምጣትን ነው የሚያስበው። ወይራስ ቢፒአር ኔቸሩ ኢንጂነሪንግ ነው ብያቸዋለሁ። ስለዚህ ፍሮም ስክራች ነው። ስለዚህ ክሊን ስሌት ተብሎ ይጠራል። ሲ ሪስክ ኦፍ ቶታል ኳሊቲ ማኔጅመንት ኢዝ ሞዴሬት ነው። ወይራስ ቢፒአር ሃይ ነው ሪስኩ። ሰክሰስፉል ከሆንን ሜቢ ሶሪ ኢፍ አር ሰክሰስፉል የምንሆን ከሆነ ኢንጂነር ያደረግነው ነገር ምናልባት ሰክሰስፉል ሊሆን ይችላል። ግን በዛው ልክ ደግሞ ሞር ኦፍ ሪስክም ሊሆን ይችላል። ምክንያቱም በጣም ሀይ የሆነ አይነት ሪስትራክቸር ነው የምናደርገው። ሀይ የሆነ አይነት ኢንጂነሪንግ ነው የምናደርገው። ስለዚህ የምናወጣው ኮስት ፕላስ የሚወጣው ኢፈርት በጣም ሂውጅ ነው። ስለዚህ የሚኖረው ሪስክ በጣም ሀይ ነው የሚሆነው። ቶታል ኳሊቲ ማኔጅመንት ላይ ግን እንደነገርኳቸው ኢንክሪመንታል ነው። ስራውት ታይም ቀስ የተባለ ኮንቲኒስ በሆነ አይነት ፕሮሰስ ነው የሚመጣው። ስለዚህ ሪላቲቭሊ ሪስኩ ሞዴሬት ነው ማለት ነው። ዲን ስንመለከት the frequency of change into TQM is one time whereas in BPR is continuous ይሆናል። የኛው ፎልስ ነው። as I said earlier total quality management is continuous የሆነ ኢምፕሩቭመንት ያለበት ነው። continuous አይነት ኢምፕሩቭመንት ያለበት ስለሆነ የዋን ታይም ኢቨንት አይደለም። rather continuous የሆነ ኢቨንት ነው። whereas BPR በምንጠራው is not continuous rather one time የሆነ አይነት ኢቨንት ነው። one time የሆነ ኢቨንት ነው። so that's why the choice is D የሆነ ለዛ ነው ማለት ነው። okay question number 16 which one of the following statements is false? ከነዚህ ስቴትመንቶች ፎልስ የሆነ ማንኛው ነው? A conflict is inevitable parts of organizational activity. B organizational conflict can occur between departments of the same organization. C intra-group conflict is a conflict that occurs between individual managers. D interorganizational conflict occurs between different organizations. ከነዚህ ውስጥ ፎልስ የሆነ ማንኛው ነው? A conflict is inevitable part of an organizational activity. ትሩ ነው። ኢንቪቴብል ነው። ኮንፍሊክት የማስቀረት ምናምን ማንችለው አይነት ነገር ነው። ኢንቪቴብል ፓርት ነው። ፕላስ በጣም ጠቃሚ የሆነም ኤለመንት ነው ኮንፍሊክት በኔቸሩ። ቢ ኦርጋናይዜሽናል ኮንፍሊክት ካን ኦከር ቢትዊን ዲፓርትመንት ኦፍ ዘ ሴም ኦርጋናይዜሽን። ያ ተመሳሳይ በሆነ አይነት ኦርጋናይዜሽኖች ውስጥ ባሉ የዲፓርትመንት ሰዎች ኮንፍሊክት ይነሳል። ኢትስ ትሩ። ዲ ኢንተር ኦርጋናይዜሽናል ኮንፍሊክት ኦከርስ ቢትዊን ዲፈረንት ኦርጋናይዜሽን። ይህም ትክክል ነው። ኢንተር የሚለው ተርም የሚያሳየን ቢትዊን የሚለው ነው። ስለዚህ ኢንተር ኦርጋናይዜሽናል ካል በሁለት ኦርጋናይዜሽኖች መካከል በሶስት ሊሆን ይችላል፣ ግን በእነዚያ መካከል ኮንፍሊክት ሀፕን ያደርጋል ነው። ዲ ትሩ ነው። ፎልስ የሆነው ሲ ላይ ያለ ነው። ኢንትራ ግሩፕ ኮንፍሊክት ዘ ኮንፍሊክት ዛት ኦከርስ ቢትዊን ኢንዲቪጁዋል ማኔጀር እና በኢንዲቪጁዋል ማኔጀር መካከል ያለውን የኮንፍሊክት አይነት ይሄ ኢንተር የኢንዲቪጁዋል ኮንፍሊክት ነው። የኢንትራ ግሩፕ ሲባል በአንድ ግሩፕ ውስጥ ያሉ ሰዎች ያለን የኮንፍሊክት አይነት ነው ማለት ነው። ያለን የኮንፍሊክት
አይነት ነው ያለን የኮንፍሊክት አይነት ነው። ሶ ዘ አንሰር ውድ ቢ ፎልስ ስለሚል ዘ አንሰር ውድ ቢ ሲ ይሆናል ማለት ነው። ዘ አንሰር ውድ ቢ ሲ ይሆናል። ሶ ኤ ኮንፍሊክት ኢንኤቪቴብል ነው። ቢ ኦርጋናይዜሽናል ኮንፍሊክት ሴም በሆነ አይነት ኦርጋናይዜሽኖች ውስጥ ሴም በሆነ አይነት ዲፓርትመንቶች ውስጥ ሀፕን ያደርጋል። ያን ሴም ዋይዝ ያደርጋል። ኢንትራግሩፕ ኮንፍሊክት ዘ ኮንፍሊክት ዛት ኦከርስ የሚለው ግን እሱ ፎልስ ነው። ቢኮዝ ኢንትራግሩፕ ኮንፍሊክት ብለን የምንጠራው በአንድ በግሩፕ ውስጥ ባሉ ግለሰቦች መካከል የሚደረግ ጸብ ነው። ያንን ነው ኮንፍሊክት ብለን የምንጠራው። ይሄኛው በኢንዲቪጁዋል ማኔጀሮች መካከል ያለን የኮንፍሊክት አይነት ሜይ ቢ ኢንተርፐርሰናል ኮንፍሊክት ተብሎ ይጠራል ማለት ኢንተርፐርሰናል ኮንፍሊክት ተብሎ ይጠራል። ሶ ዘ አንሰር ዊል ቢ ሲ ይሆናል። ያው የኮንፍሊክት ልክ እንደ ታይፕ በሏቸው ኢንትራፐርሰናል ኢቭን ሰው ከራሱ ጋር ራሱ ይጋጫል። ቫልዩ ላይ ውሳኔ ስትወስኑ በቀላሉ ላትወስኑ ትችላላችሁ። እንደዚህ አድርግ፣ እንደዚህ አታድርግ፣ እንደዚህ አድርግ፣ እንደዚህ አታድርግ የሚል የአእምሮ ትግል ራሱ አለ። ቫልዩ ኮንፍሊክት ብለን የምንጠራቸው እነዚያ ኢንትራፐርሰናል ኮንፍሊክት ተብለው ይጠራሉ። ደግሞ ኢንተርፐርሰናል ኮንፍሊክት ብለን የሚጠሩ የኮንፍሊክት አይነቶች አሉ። እናንተ ከጓደኞቻችሁ ጋር እናንተ ከሰዎች ጋር ትጋጫላችሁ። ኢንተርፐርሰናል ኢንተር ቢቲውን ነው። ኢንትራ ሲሆን ኢን ነው፣ በዛ በውስጥ ነው ያለው ኮንፍሊክት ነው። ኢንትራ ግሩፕ ሲባል በግሩፕ ውስጥ ባሉ ግለሰቦች የሆነ ግሩፕ ይኖራል። መረዳጃ ሊሆን ይችላል፣ ኦር ፎርማል ዩናይት ግሩፕ አይነት ሊሆን ይችላል። ግን በዛ ግሩፕ ውስጥ ያሉ ሰዎች ሊጣሉ ይችላሉ። ያንን ኢንትራ ግሩፕ ይባላል። ኢንተር ግሩፕ ሲሆን ግን ግሩፕ ኤ ከግሩፕ ቢ ጋር የሚደረግ የኮንፍሊክት አይነት ያን ኢንተር ግሩፕ ብለን እንጠራዋለን። ኢንተር ግሩፕ ለን ኢንተር ኦርጋናይዜሽን አለ። አንድ ኦርጋናይዜሽን ከሌላ አይነት ኦርጋናይዜሽን ጋር ያለ የኮንፍሊክት አይነት ነው። የኮንፍሊክት አይነት ነው። ኦኬ which one of the following can be a source of conflict within an organization? which one of the following can be a source of conflicts within organization? በኦርጋናይዜሽን ውስጥ source of conflict የሆነው ማንኛው ነው የሚላል። ኤ incompatible goals the source of conflict ነው። ቢ overlapping authority between manager ይሄኛው ሌላኛው ኮንፍሊክት የሚያስነሳ ኤሪያ ነው። ታስክ ኢንተርዲፐንደንስ ሌላኛው ኮንፍሊክት ኤሪያ ነው። ስኬርስ ሪሶርስም በተመሳሳይ አይነት አንዳም ትልቁ በሚባል ደረጃ የኮንፍሊክት ምንጭ ነው ማለት ነው። ሶ ዘ አንሰር ዊል ቢ ዲ አይ ሚን ኢ ነን ኦፍ ዘ አይ ሚን ሶሪ ኢ ኦል ኦፍ ዘ አባቭ ይሆናል ማለት ነው። ኢ ኦል ኦፍ ዘ አባቭ ይሆናል። ኩዌስችን ነምበር 18 two managers in a marketing department disagree as to whether the organization should spend a bulk of its promotion dollars on consumer advertising or trade promotion. This is an example of intergroup conflict, intrapersonal conflict, intragroup conflict, interorganizational conflict የሚለን ሁለት ማኔጀሮች በማርኬቲንግ ዲፓርትመንት ውስጥ የሚሰሩ ማኔጀሮች እርስ በርስ ምን አድርጎ ነው የሚለን ዲስአግሪ አድርገዋል። whether the organization should spend a bulk of its promotion dollars on consumer advertising or trade promotion. consumer advertising ነው ወይስ trade promotion ነው በሚለው ላይ ምን እያደረጉ ነው? ዲስአግሪ አድርገዋል ነው። ሶ ይህንን ዲስአግሪመንት ምን ብለን እንጠራዋለን ነው? ኢንተርግሩፕ ኮንፍሊክት አይደለም። ኢንትራፐርሰናል ኮንፍሊክት አይደለም። ኢንትራግሩፕ ኮንፍሊክት ዛት ኢዝ ኢንተርኦርጋናይዜሽናል ኮንፍሊክት አይደለም። አንደኛው ድርጅት ከሌላኛው ድርጅት ጋር ያደረገው ኮንፍሊክት አይደለም። ኤም ላይ ስንመለከት አንደኛው ግሩፕ ከሌላኛው ግሩፕ ማርኬቲንጉ ከፋይናንስ ከማርኬቲንጉ ከፕሮዳክሽን ያደረገው ኮንፍሊክት አይደለም። ኢንተርግሩፕ አይደለም። ኢንትራፐርሰናልም አይደለም። ኢንትራፐርሰናል እንግዲህ እንደነገርኳችሁ ነው፣ በውስጥ ነው። አንዱ ግለሰብ ብቻውን እያብሰለሰለ እንደዚህ መሆን አለበት እንደዚህ የለበትም እያለ የሚያደርገውን ውስጥ ላይ ያለን አይነት ትንቅንቅ ነው ኢንትራፐርሰናል ብለን የምንጠራው። እሱም አይደለም ራዘር ኢንትራ ግሩፕ ነው። ስለዚህ ኢንትራ ግሩፕ ማለት በአንድ ግሩፕ ውስጥ ባሉ ሰዎች ነው። ስለዚህ እነዚህ ሁለት ማኔጀሮች በማርኬቲንግ ዲፓርትመንት ውስጥ የሚገኙ ማኔጀሮች ናቸው። እነዚህ እርስ በርሳቸው ነው ዲስአግሪ ያደረጉ። ስለዚህ ይህንን ኢንትራ ግሩፕ ኮንፍሊክት ብለን እንጠራዋለን። ሶ ዘ አንሰር ውድ ቢ ሲ ይሆናል። Okay, question number 19. A manager in a marketing department feels that it should be possible to manufacture a new products at a low cost per unit, but the production manager feels that the actual cost of production will be much higher. This is an example of interorganizational conflict, intergroup conflict, intragroup conflict, interpersonal conflict ነው የሚለን። So a manager in a marketing department የማርኬቲንግ ዲፓርትመንት ላይ ያለ ማኔጀር ምን ፊል አደረገ? we can produce or we can manufacture a new products at a low cost per unit ብሎ አደረገ ነው ክሌም አደረገ ፌል አደረገ ነው የሚለው። whereas ፕሮዳክሽን ማኔጀር ፊል that the actual cost of production will be much higher ነው። actual cost of production ከሚታሰበው በላይ higher ነው። በዚህ መካከል ዲስአግሪመንቶች ይኖራሉ። ያን ዲስአግሪመንት ምን ብለን እንጠራዋለን ነው? ኢንተርኦርጋናይዜሽናል ኮንፍሊክት አይደለም። ኢንተርግሩፕ ኮንፍሊክት that's right because the answer will be B ሆነ ማለት ነው። ኢንተርግሩፕ ኮንፍሊክት ነው። ሲ ላይ ኢንትራግሩፕ አይደለም። ቅድም ኢንትራግሩፕ የሆነው ቅድም እነዛ ሁለት ማኔጀሮች ያሉት በማርኬቲንግ ዲፓርትመንት ስር ነበር ያሉት። ስለዚህ ለዛ ኢንትራግሩፕ ኮንፍሊክት ተባለ። ኢንትራፐርሰናል ኮንፍሊክትም አይደለም። አሁን ሁለት ሰዎች አሉ እዚህ ጋር ዲል እያደረጉ ያሉት
ኢንተርግሩፕ ኮንፍሊክት ያለበት ደረጃ ምንድነው? የማርኬቲንግ ዲፓርትመንት ሰዎች እና የፕሮዳክሽን ዲፓርትመንት ሰዎች ናቸው አሁን ፊል እያደረጉ ያሉት። የማርኬቲንግ ዲፓርትመንት ሰዎች ምን ብሎ ፊል አደረገ? ኢትስ ፖሲብል ኦር ዊ ካን ማኒፋክቸር ዊ ካን ፕሮዲውስ ዚስ ኒው ፕሮዳክትስ አት ሎው ኮስት ብሎ ሲያስብ፣ ራዘር ፕሮዳክሽን ላይ ያለው ግን ከዚህ የተቃረነ ሀሳብ ነው ያለው ከዚህ የተቃረነ ሀሳብ ነው ያለው። ስለዚህ ይህንን ምን ብለን እንጠራለን? ኢንተር ግሩፕ ኮንፍሊክት ተብሎ ይጠራል ማለት ነው። ኢንተር ግሩፕ ኮንፍሊክት ተብሎ ራሱ ዛንትሮ ቢ ይሆናል። ወደ መጨረሻው ጥያቄ እንሄድ። ኢን ብላንክ ሞድ ኤ ፐርሰን ሳክሪፋይስ ሂዝ ኦውን ኢንተረስትስ ፎር አክሴፕቲንግ አዘርስ ፐርሰንስ ኢንተረስት አቮይዲንግ አኮሞዴቲንግ ኮምፕሮማይዚንግ ኮላቦሬቲንግ ኮምፒቲንግ። እነዚህ የኮንፍሊክት ሪዞሉሽን መካኒዝሞች በጣም ብዙ ነው ያሉት። ከነዛ ውስጥ አሁን ከሆኑት ውስጥ ሞድ ኤ ፐርሰን ሳክሪፋይ ሂዝ ኦውን ሰልፍ ኢንተረስት ፎር አክሴፕቲንግ አዘርስ ኢንተረስት፣ የሌሎችን ኢንተረስት አክሴፕት ለማድረግ ሲል የራሱን ኢንተረስት አሳልፎ የሚሰጠው ምን ተብሎ ይጠራል ነው? ምን ተብሎ ይጠራል? አቮይዳንስ አንዱ ወይም አቮይድ ሊያደርግ ይችላል ነው። ዋን ኦር ቦዝ ፓርቲ ኩድ ሃቭ ፖሲቢሊቲ ቱ አቮይድ ፌሲንግ ኮንፍሊክት ነው። ኮንፍሊክቱን ፌስ የሚያደርገውን ነገር አቮይድ ሊያደርጉ ይችላሉ። ሶ አንኮምፕሬቲቭ የመሆን አይነት ኢሹዎች ይኖራሉ። አንደኛው ፓርቲ ወይም አንደኛው ኤሌመንት አቮይድ ሊያደርግ ይችላል ነው። አቮይድ ሊያደርግ ይችላል። ሶ ያን አቮይዲንግ አይደለም። ኮምፒቲንግ ዛንሰር ውድ ቢ አኮሞዴቲንግ ይሆናል። ቢኮዝ ምን አለ እዚህ ጋር የራስን ኢንተረስት ምን የማድረግ ሂደት አለ? ሳክሪፋይ የማድረግ ሂደት አለ። የሰዎችን ኢንተረስት አክሴፕት ለማድረግ ሲባል የራስን ኢንተረስት ሳክሪፋይ የምናደርግ ከሆነ ያንን አኮሞዴቲንግ ብለን እንጠራዋለን። አኮሞዴቲንግ ብለን እንጠራዋለን። እሱ ዛንሰር ውድ ቢ አኮሞዴቲንግ ይሆናል። ኮምፕሮማይዚንግ በኮምፕሮማይዚንግ ክሊር የሆነ ዊነር እና ሉዘር የለም። እዚህኛው ግን ራዘር አንዱ ያው እንግዲህ በመሸነፍም ሊሆን ይችላል አንደኛው አሸናፊ የሚሆንበት አይነት ሴናሪዮ አለ አኮሞዴቲንግ ላይ። ሌላኛው ኮላቦሬቲንግ ላይ ሁለቱም በተቻለ መጠን የተለያዩ ኦፕሽኖችን ፈልገው ሶሉሽኖችን የሚያመጡበት መካኒዝም ነው ያለ ኮላቦሬቲንግ ብለን የምንጠራው። ኮምፒቲንግም ቤዚካሊ ለዚህኛው ሴናሪዮ መልስ የሚሆነን አኮሞዴቲንግ ነው ማለት ነው። ቢኮዝ if we are sacrificing our personal interests in order to accept the other or in order to accommodate the other's personal interest, that is totally accommodating ተብሎ ይጠራል። ለዛሬ የያዝኩት ጥያቄዎች ይህን ይመስላሉ። ብዙዎቹ ጥያቄዎች ያው የሊደርሺፕ ፖይንቶች፣ ቲዎሪዎቹ፣ ስታይሎቹን እንዳይንዛዙ ለማለት ብዬ በማሰብ ነው ብዙ ጥያቄዎችን ከቨር ያደረኩት። እነዚህ ጥያቄዎችን ኢንትሮዳክሽን ቱ ማኔጅመንትም ላይ ሰም ኤክስተንት ኦቢም ላይ የተለያዩ ቦታዎች ላይ ስለሚደጋገሙ እዛም ላይ በደንብ አያይዛችሁ ማየት ትችላላችሁ። ምናልባት ሌሎች ቦታ ላይ ያልታዩ ብዬ ያሰብኳቸውን ጥያቄዎች ነው የመጣሁት በሌሎች ኮርሶች ያላየኋቸውን ጥያቄዎች ለማለት ነው። ስለዚህ ለዛሬው ይሄን ይመስላል። እንግዲህ በቀጣይ በሚኖረን ጊዜ ፕሮጀክትም ሌሎችንም ኮርሶች ለማየት እንሞክራለን። ምናልባት ሞዴልም እናገኝ የሚወጣ የናሽናል ሞዴል ኤግዛም የሚኖር ከሆነ እሱም ላይ ጥያቄዎቹንም አብረን ስለምንሰራ ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ እንዲሁም በተለያየ ዩኒቨርሲቲ ላይ ለሚገኙ ጓደኞቻችሁ በማጋራት እንድተባበሩ ስል በአክብሮት እጠይቃለሁኝ። ለዛሬ ያስኩት ቪዲዮ ይህን ይመስል ነበረ። ስለነበረን ቆይታ ከልብ አመሰግናለሁ። ቴንኪው